ሰላም እና ጤና ለሁላችሁም ለዩትዩብ ቻናል ቤተሰቦቹን ይያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬው ፕሮግራም ላይ በጣም እጅግ በጣም የሚጠቅማችሁን ምክር ይዤላችሁ መጥቻለሁ። በርግጠኝነት ከዛሬው ቪዲዮ ብዙ እህቶች ራሳችሁን ማጠንከር የምትችሉበት፣ በራስ መተማመናችሁን መመለስ የምትችሉበት፣ በፍቅር ህይወት ውስጥ ልትሆኑ ትችላላችሁ። ፍቅር ህይወት ውስጥ ከገባችሁ በኋላ ተጎድታችሁ ከፍቅር ህይወት ተለይታችሁ ሊሆን ይችላል። በእንዲህ አይነት ሁኔታ ውስጥ ያላችሁ እህቶች እጅግ በጣም የሚያጠነክራችሁን ጠንካራ ሀሳቦች መታገኙበት ቪዲዮ ነው። በዛሬው ቪዲዮ ላይ በራሷ መተማመን የወንዱን መብትና ግዴታ የራሷንም መብትና ግዴታ ጠንቅቃ መታቅ፣ ወንዱ የሚያከብራት ሊያጣት ማይፈልጋት ራሷን ከልብ ስብራት የምትጠብቅ ከራሷ አልፋ ለሌሎችም አርያ መሆን የምትችል የበሰለች እንስት ባህርያትን እናያለን። እነዚህ ባህርያት እናንተ አላችሁ ወይ? በዚህ ባህርያት ውስጥ ራሳችሁን ፈትሹ ወጦች። እነዚህ የዚች ጠንካራ በሳል ሴት ባህሪ ይታይባችኋል ወይ? ከሷ ጋር የሚያመሳስላችሁ ባህርያት አላችሁ ወይ? ካላችሁ እጅግ በጣም መልካም ነው፣ ተታዳብሩት ይገባል። ከሌላችሁ ደግሞ ከሷ ለተማሩ ይገባል። እጅግ በጣም ጠቃሚ ቪዲዮ ነው። ቀጥታ ወደ ዛሬ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ ለት ቻናል ነው። ቻናሉን ሰብስክራይብ ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። ቀጥታ ወደ ቪዲዮ እንግባ። የቺ ሴት ካላት ባህሪያት መካከል አንዱ ፍቅሯን፣ መልካም ስሜቷን፣ ጊዜዋን፣ ውበቷን፣ ወጣትነቷን ሚዛን ውስጥ ከማያስገባ የሰጠችውን መልካም ስሜት በመልካም ከማይመልስ ባለመብሰል ውስጥ ባወኩሽ ናኩሽ ስሜት ውስጥ እየዋኘ አብሮ በቆዩ ቁጥር እሷን ወደ መውደድ ወደ ማፍቀር ሳይሆን እሷን ወደ መሰለቸት ከሚያድግ ከፍ ከሚል ወንድ ጋር ስትወዛወዝ ውስጧ ሲወርድ ጨጓራዋ ሲላጥ በሐሳብ ስትበግን ጤና ስታጣ አትገኝም። አብቆ የተኛን ወንድ ከህይወቷ ማስወጣት ብቸኛ ምርጫዋ እንደሆነ ጠንቅቃ ታውቃለች። እቺ ሴት መብቷ ግዴታዋ ምን እንደሆነ ማንም እንዲነግራት አጠብቅም። ያ ማለት ግን ግትር ናት፣ ኃይለኛ ናት፣ የሰው መብት ትረግጣለች ማለት አይደለም። መብቷን ጠንቅቃ ታውቃለች፣ ግዴታዋን ጠንቅቃ ታውቃለች። ተቃራኒ ጾታን መጉዳት እንደሌለባት እሷ መጎዳት እንደሌለባት ታውቃለች። በፍቅር ህይወቱ ስትገባ መልካም ስሜቷን ስትሰጠው፣ ፍቅሯን ስትሰጠው ግለሰቡ በመልካም አይመልስላት ከሆነ ባለመብሰል ሊሆን ይችላል። አንዳንዴ ደግሞ ከዚህ በፊት ያወራ ነው አንዳንድ ወንዶች ከእናንተ ጋር አብረው ሲቆዩ ሲለምዷችሁ መልካምነታችሁን ሲያዩ ሊጠግባችሁ ይችላሉ። አወኩሽ ናኩሽ ስሜት ሊሰማቸው ይችላል። በዚያ ጊዜ ላይ በእንዲህ በሚዋኙ በእንዲህ አይነት ስሜት ውስጥ ከሚዋኙ ወንድ ጋር ጊዜዋን ስትፈጅ፣ ግልጽ ነው ስትወዛወዝ፣ እሱን ለማስተካከል ብላ ስትወርድ፣ ጨጓራዋ ሲላጥ በሐሳብ ስትበግን ጤና ስታጣ አትገኝም። እሱን ለማስተካከል መጣሯ በመኮሯ ክፋት የለውም። ግን ግለሰቡ አውቆ ነው የተኛው። አውቆ የተኛን ሰው ደግሞ መቀስቀስ በጣም ልፋት አለው፣ ውጤትም ደግሞ የለውም። በዛ ሰዓት ላይ ይህን ግለሰብ ከህይወቷ ታስወጣለች። እቺ ሴት ፍቅር ውስጥ ናት ወይ? አዎ ናት። ለግለሰቡ መልካም ስሜት አላት ወይ? አዎ አላት። ግን ልቧ አይመራትም። አይምሯ ባዶ አይደለም፣ አይኗም አይታወርም። አንዳንዴ እኮ እህቶች አይንን ለመጨፈንም አብሯችሁ ያለው ሰው ወደፊት ማየት የሚችል መሆን አለበት። እውርን እውር ሊመራው አይችልም። አንዳንድ ሰዎች አይን ኑሯቸው ወደ ኋላ ነው የሚያዩት። በዚያ ጊዜ ላይ አይኗን አትጨፍንም፣ አውቃ አትታወርም፣ አይምሯንም ባዶ አታረግም። ልቧ ውስጥ የሚፈጠሩ ጫናዎች አያታልሏትም፣ አያሸነግሏትም። ፍቅር ውስጥ ናት? አዎ ናት። ለግለሰቡ ስሜት አላት? አዎ አላት። ያ ማለት ግን ትታወራለች፣ አይምሮዋ ባዶ ይሆናል፣ ማሰብ ያቅታታል፣ ይሳናታል ማለት ግን አይደለም። እሱም በደንብ ትገነዘባለች፣ ትረዳለች። ሁለተኛ የዚች ድንቅ ሴት ባህሪ እምነቷን የምትጥለው የግለሰቡ አፍ ላይ ሳይሆን ድርጊት ላይ ነው። ከአፍ የሚወጣው ቃልና ድርጊቱ የሚመዛዘን እንደሆነ በጥንቃቄ ትመለከታለች። ማሞ ሌላ፣ መታወቂያው ሌላ ባህሪ አይሸውዳትም፣ አይሸነግላትም። እንዴት ነው እምነቷን አፍ ላይ ሳይሆን ድርጊት ላይ የምታደርገው ስንል፣ አንደኛ ያለምንም ፍርሃት መብቷ ሆኖ ሳለ አስፈላጊ ሆኖ ሳለ አጣዊ ይሁን ይርቀኝ ይሁን
ጥሎኝ ሄድ ይሁን የሚሉ ልቦን የሚያስጨንቁ ስሜቶች አያሸንፏትም። ትቆጣጣራቸዋለች፣ ታልፋቸዋለች። ለምን፣ እንዴት፣ በምን ምክንያት ማለት ባለባት ሰዓት በማለት ውስጧ ለሚፈጠሩ ጥያቄዎች ምላሾችን ታገኛለች። ቀደም የጠራናቸው ስሜቶች ውስጧ ላይ ጫና ፈጥረውባት፣ ልቧ ላይ ጫና ፈጥረውባት ጥያቄዎችን አምቃ ስትብሰለሰል ስትጨነቅ አትኖርም። ጥያቄዎቹን የተቃራኒ ጾታ ስሜት መብት በማይነካ መልኩ ለጥያቄዎቿ በቂ መልስን ከተቃራኒ ጾታ ትጠይቃለች። በእንዲህ አይነት መንገድ በቂ ምላሽ ግለሰቡ ካፉ እየወጣ ያለው ቃልና ድርጊቱ ሚመዛዘን ነው፣ ሚመሳሰል ነው፣ ሚጣጣም ነው ሚለውን ጠንቅቃ ትለያለች። ማሞ ሌላ፣ መታወቀው ሌላ ባህሪ አይሸውዳትም፣ አይሸነግላትም። ሌላኛው ደግሞ ግለሰቡ ካፉ እየወጣው ያለው ቃልና ድርጊቱ እየተመጣጠነ ነው ወይ፣ እየተግባባ ነው ወይ የሚለውን ጥያቄ የምትመልስበት መንገድ በጊዜ ሂደት አብሮ በቆየ ቁጥር የሚኖረውን ባህሪያት በመመልከት የተቃራኒ ጾታ የምላስ መርዘም ሳይሆን እምነት ሚሆናት የግለሰቡ ቀናቶች፣ ወራቶች ባለፉ ቁጥር የሚኖረው የሚያሳየው ባህሪ እንደሆነ ጠንቅቃ ታውቃለች። ግልጽ ነው፣ ሆይ ሆይ ባህሪ አይሸውዳትም። ዛሬ ተጀምሮ ነገ ለሚገባደድ ፍቅር ልቧን አትከፍትም። ጠንቅቃ ግለሰቡ የሚያሳያትን ባህሪያቶች ታያለች፣ ታጠናለች። የተቃራኒ ጾታ ምላስ ሳይሆን ልቧን የሚያስከፍታት የግለሰቡ ድርጊትና ባህሪያት ነው። ቀናቶች፣ ወራቶች በሄዱ ቁጥር ግለሰቡ የሚያሳያትን ባህሪያቶች በድርጊት ትመዝናለች። ጆሮዋም፣ አፏም፣ አይኗም የግለሰቡ ድርጊት ላይ ነው የሚያተኩረው። ከግለሰቡ የሚወጡ ካፉ የሚወጡ መልካም ቃላቶች እሷን ማደናነቅ ሊሆን ይችላል፣ ማወዳደስ ሊሆን ይችላል፣ መልካም ስሜት ይፈጥርላታል። አዎ ይፈጥርላታል። ነገር ግን ከጀርባዋ እየወጋት በአፉ ሲሸነግላት ግን አትታለልም። ግልጽ ነው። በጊዜ ሂደት የሚኖረውን ቀናት ባለፉ፣ ወራቶች ባለፉ የሚኖረውን የግለሰቡን ባህሪ ጠንቅቃ ታያለች፣ ትመለከታለች። አይኗም አይታወርም፣ ጆሮዋም አይደፈንም፣ አእምሮዋም ባዶ አይሆንም ብለናል። እቺ ሴት እነዚህ ሁለቱ ባህሪያት ይታይባቸዋል። ወየቶቼ ሶስተኛው ትግስት። በተለይ እዚህ ጋር ትግስት ስንል አንድ ሰው ጥፋት ካጠፋ በኋላ ውሳኔ ከመወሰን በፊት ግለሰቡን ይቅርታ ለማለት የምትሰጡት ጊዜ ሳይሆን ልብን ከመክፈት በፊት፣ ስሜትን ከመስጠት በፊት፣ መልካም ፍቃድን ከመስጠት በፊት የሚኖር ግለሰቡን የማጥናት፣ ግለሰቡን የመረዳት፣ የግለሰቡን ውስጣዊ ፍላጎት የማወቅ ትዕግስት ነው። ለምሳሌ ሰኞ ተዋውቀው ሮብ አበድኩል አይነት ሁኔታዎች ሰው ጋር ይፈጠሩ። ሰኞ ተዋውቀው ቀጣይ ሰኞ ያላንተ መኖር ከበደኝ አትልም። አሁን እዚህ ጋር ሁለት ሰዎች በአንድ ቀን በሁለት ቀን አይፋቀሩም ወይ? ሊፋቀሩ ይችላሉ። በአንድ ቀን ተፋቅረው ተጋብተው መልካም ትዳር ያላቸው ሰዎች የሉም ወይ? ሊኖሩ ይችላሉ። ግን ማፍቀሯን እንዲህ በጣም በተጋነነ መንገድ ግን አትገልጽም። ዛሬ ተዋውቀው ነገ ከነገ ወዲያ አበድኩል ያላንተ መኖር ከበደኝ አትልም። እምነቷን፣ ልቧን፣ ጊዜዋን አሳልፋ ከመስጣቷ በፊት ግለሰቡን ትመረምራለች። አስፈላጊ ሲሆንም ትግደረድራለች። ዛሬ ተዋውቀው ቀጣይ ሳምንት ምንም አናረግም፣ አልጋ ቤት አልጋ ይዘን ጋደም ብለን እናውራ ሲላት አትሸነገልም። ከአልጋ ክፍል ውጭ ሆኖ ማውራት አይቻልም? እንዴ ይቻላል። በሞላ ካፌ እህቶች አትሸወዱ። ዛሬ ተዋውቃችሁ በቀጣይ ቀን ምንም አናረግም ለማውራት ነውና አልጋ ላይ ጋደም ብለን ወገባችንን አሳርፈን እናውራ ሲልሽ አልጋ ቤት ከሱ ጋር አንድ ክፍል ውስጥ ለመቀመጥ ፍቃደኛ የምትሆኝ ከሆነ ይሄ ራስን መፈተን ነው። ትክክል አይደለም። ይሄ ጠንካራ ሴት ባህሪ አይደለም። ምን አለበት ልናወራ እኮ ነው፣ ለማውራት እኮ ነው። ሌላም የሚወራበት ክፍል ጠፍቶ ነው። ይሄ ትክክል አይደለም። መግደርደርም አስፈላጊ ነው።
አስፈላጊ በሆነበት ሰዓት መግደርደርም ተገቢ ነው። ይሄ ጠንካራ ሴት ባህሪ ነው። ሰኞ ተዋውቃ ማክሰኞ ለት አልጋ ክፍል አብሯት ገባ። ሰኞ ተዋውቃ ሮብ ለት አበድኩል ያላንተ መኖር ከበደኝ አትልም። ራሷን አትፈተንም። እጦች ጥንቃቄ አድርጉ። ይሄ የጠንካራ ሴት ባህሪ አይደለም። አራተኛ፣ እምነቷን ከመስጠቷ በፊት ግለሰቡ የሷን እምነት ለማግኘት የሷን ፍቅር ለማግኘት በቂ እንደሆነ በተግባር እንዲያሳያት ጊዜ ተሰጣለች። እዚህ ጋር ግን ይሄን አርግ ያን አርግ በማለት አይደለም። ግለሰቡ ራሱ በድርጊት ይገልጽላት ባህሪያቶች አሉ። ይሄን አርግልኝ ያን አርግልኝ የግለሰቡን ድርጊት አይገልጽም። የእናንተን ፍላጎትና ፍቃድ ነው። ግለሰቡ በተግባር ያሳያችኋል። ባለፈው ብለናል የሚያለፋ ነገር ሲገኝ ያሳሳል ብለናል አይደለም። ሁልጊዜም ቢሆን ወድቆ የተገኘ ነገር ወይ ይረገጣል ቢነሳም የጊዜ ጉዳይ እንጂ ተመልሶ ይጣላል። ምክንያቱም በኋላ ላይ በጊዜ ሂደት አብራችሁ በቆያችሁ ቁጥር ከየት እንዳነሳው ከየት እንዳገኘውሽ ከየት እንዳገኘው ረስተህ ነው ወይ ይመጣል። ፍቅር ውስጥ በወረደች ጊዜ ተጎርታ ባለች ጊዜ ከመጀመሪያ ፍቅር ግንኙነት ስብራት ባልዳነችበት ሁኔታ ውስጥ ፍቅር ውስጥ አትገባም። ወደ ራስዋ እስክትመለስ ጊዜ ለራስዋ ተሰጣለች። ፍቅር ውስጥ በወረዳችሁበት ስሜት አትግቡ። ተጎርታችሁ ባላችሁበት ስሜት አትግቡ። ማንነታችሁን አጣችሁ ባላችሁበት ስሜት አትግቡ። ራሳችሁን ባልሆናችሁበት በራስ መተማመናችሁን ባላገኛችሁበት ስሜት ፍቅር ውስጥ አትግቡ። ጥሩ አይደለም። ለራሳችሁ ሳይሆን ለተቃራኒ ስሜት ለተቃራኒ ጾታ ፍላጎት እንድትኖር ያስገድዳችኋል። እቺ ጠንካራ ሴት ይሄን ጠንቅቃ ታውቃለች። እምነቷን ከመስጠቷ በፊት የራስዋን ማንነት ያለች በጠነከረ ስሜት ውስጥ ነው ያለውት። በራስ መተማመኔን ይዤ ነው ያለውት። ወደ ራሴ ተመልሼ ነው ያለውት። ያን ጠንቅቃ ራስዋን ጠይቃ ትመልሳለች። ከምንም በላይ ግን ለተቃራኒ ጾታ ጊዜ ትሰጣለች ከመፍቀዷ ፍላጎት ከማሳየቷ በፊት። ምክንያቱም ወድቆ የተገኘ ነገር ወይ ይረገጣል ቢነሳም ተመልሶ ይጣላል። የሚያለፋ ነገር ሲገኝ ጣፍጣል፣ በተመሳሳይ መንገድ ደግሞ ያሳሳል ብለናል። እዚች ጠንካራ ሴት ባህሪ የትኞቹ እናንተ ጋር አሉ? እቶች 1 2 3 ምን ያክል አብሯችሁ አለ? ከነዚህ አራት ባህሪ አንዱን ባህሪ ከሌላችሁ እነዚህን ባህሪ ለማግኘት በህይወታችሁ ላይ ለመተግበር ለማዳበር መጣር አስፈላጊና ተገቢ ጤናማም ነው። ይረዳችኋል፣ በብዙ አይነት መንገድ ይጠቅማችኋል። እነዚህ ባህሪያቶች አብራዎቹ ካሉ አንዱ ሁለቱ ሊሆን ይችላል፣ አራቱም አብራዎቹ ካሉ መልካም ነው። አንዱም ሁለቱም ካለ ግን እነሱን ማዳበር የሌሉትን ደግሞ መልሶ ለማግኘት መጣር እጅግ በጣም አስፈላጊ ነው። ከምታስቡት በላይ እጅግ በጣም የሚጠቅማችሁ ባህሪያቶች ናቸው። በእርግጠኝነት እንዲህ አይነት ባህሪ ያላት ሴት ወንዱ የመሰለቻት ስሜት ችላይ ማለት ስሜት አይሰማው። ምክንያቱም እቺ ሴት ከገደብ ያለፈ መብሰልሰል ከገደብ ያለፈ ለተቃራኒ ጾታ የሚኖር ስሜት ጫና ስለማይታይባት በጣም ጠንቃቃ ሴት ስለሆነች መብቷን ግዴታዋን የምታቅ ሴት ስለሆነች የግለሰቡ አጉል ባህሪ ውሳኔ እንድትወስን የሚያረጋ ሴት እንደሆነች ስለሚያቀ ግለሰቡ በጤናማ መንገድ ነው ከእናንተ ጋር የሚቀጥለው። በነገራችን ላይ ጤናማ ባህሪ ያላቸው ወንዶች የመወላወል ባህሪ አያሳዩም። ግልጽ ነው። አንዳንድ ያልበሰለ ወንዶች የሚያሳዩት ባህሪ ነው። አንዳንድ ያልበሰለ ባህሪ ያላቸው ወንዶች ሳይቀርች ሴት መድኃኒት ናት። ግልጽ ነው። ሯጭ አፍቃሪ አይጎዳትም። ጊዜ ስለማትሰጠው በጊዜ ስለምታሰናብተው ቁርጠኝነቱን አይታ ቀይ ካርድ ስለምትሰጠው ስለዚህ የዚህች ባህሪ እጅግ በጣም ያስፈልጋቸዋል። እህቶቼ እነዚህን ባህሪያት ለማግኘት በመጣር ውስጥ የግለሰቡን የወንዱን ስሜት ፍላጎት መብት ላለመጉዳት መጠንቀቅም ያስፈልጋል። ምክንያቱም እንዲህ አይነት ባህሪ በአንድ ጊዜ የሚታዩ አይደሉም፣ ወይም ደግሞ በአንድ ጊዜ የሚገኙ አይደሉም። እንዲህ አይነት ባህሪ ምንም የሌላት ሴት ልጅ እነዚህን ባህሪያቶች በጊዜ ሂደት የምታሳያቸው የምታመጣቸው ናቸው። ግልጽ ነው አይደል? በአንዴ
እነዚህን ባህሪ መላበስ ከባድ ሊሆን ይችላል። ነገር ግን እነዚህን ባህሪያቶች በህይወታችሁ ላይ መተግበር ግን ይቻላል። ግልጽ ነው። በአንድ ቀን አራቱንም ባህሪ ላሳይ ማለት ጤናማ ስሜት ላይፈጥር ይችላል። በባለፈው ወለናል ሰው ልጅ ሊሳሳት ይችላል፣ ጥፋት ሊያጠፋ ይችላል። አሁንም ግን አንድ ሴት ልጅ ከፍ ያለ ጥፋት እሷን በስና አምሮን በአካልም ሊጎዳ የሚችል ስህተት ወንዱ ከሁለት ጊዜ በላይ አጥፍቶ እንዲጎዳት መፍቀድ የለባትም ብለናል። ምክንያቱም አንደኛው ሳያውቅ ሊሆን ይችላል ያጠፋው፣ በሁለተኛው ከደገመ ግን አውቆ ተኝቶ ነው ብለናል አይደለም። አሁንም የጥፋቱ ደረጃ አይነት ሊለያ ይችላል። 3 4 የመፍቀድ ጤናማ ሊሆን ይችላል። የናንተን ስና አምሮ አካል ማይጎዳ አይነት ከሆነ ከዛ ባለፈ ግን ተቀራይ ንጾታ እናንተ ሊጎዳ በሚችል ስተት ከሁለት ጊዜ በላይ እናንተ ሊጎዳ በሚችል ጥፋት ከሁለት ጊዜ በላይ እናንተን ልብ ሊሰብር የሚችል ስተት ከሁለት ጊዜ በላይ እንዲያጠፋ መፍቀድ ግን ጤናማ አይደለም ብለናል። በተቻላችሁ አቅም እነዚህን ባህሪያት በህይወታችሁ ላይ በፍቅር ህይወታችሁ ላይ ለመተግበር መጣር አስፈላጊና ተቃሚ ነው። በዛሬው ቪዲዮ ላይ አንድ ተቃሚ ሐሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ ማስተማሪ ቪዲዮስ ከመንገናኝ ድረስ ሐሳብና አስተያየታችሁን ኮሜንት ላይ ጻፉልኝ። ይሄን ቪዲዮ ላይክ ማድረጋችሁን አትርሱ። ቻናሉን ሰብስክራይብ ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። በቀጣይ ደግሞ ለጥያቄዎቻችሁ ምላሽ ይዤ መጣ ይሆናል። መልካም ጊዜ ይሁንላችሁ። ባይ።